የሞሊት ዝግጅት በቻግኒ ከተማ በቻግኒ ከተማ በትልቁ መስጂድ አርራህማን ከ1983 ዓመት ጀምሮ ሲከበር የቆየ ሞሊድ በዓል ለሁለት ዓመታት ተቋርጦ የቆየ ቢሆንም እነሆ ከአምና ጀምሮ በቦሌ ዒድ መስገጃ ቦታ ላይ በደመቀ ሁኔታ መከበር ጀምሯል። ዘንድሮም ከአምናው በደመቀ ሁኔታ የካቲት 7 ከጧት 4 ሰዓት ጀምሮ ሞሊዱን ለማክበር የእናንተን መምጣት በመጠባበቅ ላይ ይገኛል። በዕለቱም ጥሪ የተደረገላቸው ታላላቅ መሸይኾች ሼክ ዛቲ፣ የአማራ ክልል እስልምና ጉዳዮች ፕሬዚዳንት ሼክ ሰይድ እና የአማራ ክልል እስልምና ጉዳዮች አመራሮች እንዲሁም ሼክ ዑመር፣ ዶክተር ሼክ አቡበከር ሱሌማን እንዲሁም ሼክ ቃሲም እና ሌሎችም ታላላቅ የሀበሻ ዑለማዎች እና ማዲሆች የሚገኙበት ይሆናል። እናንተም በዚህ ታላቅ የሞሊድ ዝግጅት ላይ ተሳታፊ ስትሆኑ ዘንድ ተጋብዛችኋል።